እንዴት ሆናችሁ? በመጀመሪያ አራት ወር ሙሉ ሰለቸኝ ደከመኝ ሳትሉ የአማራን የህልውና ተጋድሎ የዚህ ወርቃማ ትውልድ አባል ለመሆን በዚህ ሰዓት ሰልጥናችሁ ለመረቃ ስለበቃችሁ እንኳን ደስ አላችሁ ማለት እፈልጋለሁ። እኔ ብዙም መናገር አልፈልግም። ወንድሞቼ እና አርበኛ አስረስ ማረ ዳምጤ በሰፊው ተናግረውታል። ወንድሜ ግሩሜም በሰፊው ተንትኖታል። አሁን የገጠመን የህልውና አደጋን ለመመከት በሸዋ የእነምዬ ምኒልክ ልጆች፣ በጎንደር የነ አጼ ቴዎድሮስ ልጆች፣ በጎንደር ብሎም በወሎ የነ ሸህ ሁሴን ጅብሪል፣ የሊቀ ሊቃውንት ሀገር የነ ዮሐንስ ገብላዊ ሀገር፣ በጎንጃም የነ በላይ ብሎም የነ ኮሎኔል ታደሰ ልጆች የአማራን የህልውና ትግል ለማስኬድ ለወደፊቱ አማራን ከፍ ለማድረግና በኢትዮጵያም ብሎም በዓለም ሚዛን የሆነ ስርዓት ለመዘርጋት የተደረገውን የትግል ጅማሮ ዳር ለማድረስ ሁሉም አማራ ቆርጦ በመነሳቱ ኩራት ሊሰማን ይገባል። ኩራት ሊሰማችሁ ይገባል። አሁን ያለው ስርዓተ መንግስት ማለትም የጨፍጫፊው ፋሽስቱ አብይ አህመድ ስርዓት ኢትዮጵያን ከዚህ በፊት ከነበረው ግዛት በእና አጼ ቴዎድሮስ ዘመን ብርቱ ሰይድ ድረስ በሰሜን በግብጽ በደቡብ ህንድ ባህረ ሰላጤ በምስራቅ አረብ ድረስ የነበረውን የኢትዮጵያን የሀገር ግዛት አንሰው አሳንሰው አቆይተውን አሁን ደግሞ የነዛን ፋሽስታዊ ስርዓት ለማስቀጠልና ኢትዮጵያን ብትንትኗን ለማውጣት ቆርጦ የተነሳውን ፋሽስታዊ የአብይ አህመድ ስርዓት ለአንዴና ለመጨረሻ ጊዜ ቆርጦ ለመጣል ሁሉም በሚችለው አቅም በሚችለው የሞራል ስንቅ ተዘጋጅቶ ይህን ጨፍጫፊ ቡድን ለአንዴና ለመጨረሻ ጊዜ ለማጥፋት ሁሉም ዝግጁ መሆን አለበት ማለት እፈልጋለሁ። በመቀጠል አማራ መሪ የለውም፣ አማራ አንድ አይሆንም፣ የአማራ ድምር ውጤት ሶስትና አራት ነው የሚል አስተሳሰብ ኦነጋዊ ስርዓት አሁንም አለ። ለእነዚህ መልእክት አለኝ። የሁለት ነገሮች ድምር አንዳንድ ጊዜ ሶስት ይሆናል፣ በሳይንስ ቀጥሎም ሁለት ይሆናል። አማራ በዚህ ሰዓት ማወቅ ያለበት ጨፍጫፊ ቡድን አማራ በዚህ ሰዓት የሚለካው በመጠነ ሙቀት ነው። አንድ ዲግሪ ሴንቲግሬድ ሲደመር አንድ ዲግሪ ሴንቲግሬድ አንድ ነው የሚሰጠን። ስለዚህ አማራ በዚህ ሰዓት የወሎ፣ የሸዋ፣ የጎንደር፣ የጎጃም ድምር አንድ መሆኑን አውቆ ከዚህ ጭፍጨፋ ስርዓት ሊታገድ ይገባል። ካልያ እስከ ምድረገጽ ድረስ እንደምናጠፋው ሊያውቅ ይገባል ማለት ነው በዚህ ሰዓት። ከዚህ በመቀጠል አንዳንድ ጊዜ በውጭ የሚገኙ ወንድሞቻችን የሚያግዙን ያክል ለዚህ ጨፍጫፊ ስርዓት አጋዥ የሚሆኑ ፕሮፓጋንዳዎችን እየነዙ ይገኛሉ። ስለዚህ ለሰው ልጅ ክብር የሚያስቡ ከሆነ በውጭ የሚገኙ አማራ ወንድሞቻችን አንድ ሆናችሁ የአማራን የትግል ጉዞ እንድታስቀጥሉ አደራ ማለት እፈልጋለሁ። በመቀጠል በዓለም ላይ የሚገኝ የሰው ልጅ ሁሉ
አማራን ከመጥፋት አደጋ ኢትዮጵያን ከመፈራረስ አደጋ ለመታደግ የሰው ልክ የሆነውን ስርዓት ለመገንባት የምናደርገውን ትግል ሁሉም ሊያግዘን ይገባል እላለሁ። አመሰግናለሁ። እንኳን ደስ አላችሁ።